ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون. تأتي بآية ملكت جبتي مرتعو تقربوا لهم طبعا حجي خلاص أما جرى شابس بحمالة تقول دايس خام مرتعو بره نقريها تقربوا له زلها ناب قويت أم التمرسو انتهي بلا الله سبحانه وتعالى زيوم سبعات زيوم فبشر عباد زملس يلن هو زلو أصلا سلزي يلن فالله سبحانه وتعالى بعلو يملسو مالتيو لله الواحد القهار الذي قهر كل الخلائق. فالله سبحانه وتعالى يقول اليوم تجزى كل نفس بمجموعة ويكعب جاندا بجملة يكون انت إذا زخون تخون نفسي كل ننتا زس السرحاته نوع ياخت وسد مالتي. إن الحمد لله حمدا كثيرا طيبا مباركا ملء السماوات والأرض وملء ما بينهما حمدا يوافي نعمه ويكافي مزيده حمدا لا يعد نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدًا عبده ورسوله وصفيه وخليله فصلوات ربي وتسليماته عليه وعلى آله وصحبه الغر البيامين ومن سار على نهجهم واتبع هداهم واقتفى أثرهم إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها ليسكن إليها. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد أخبركم أحوات السلام عليكم ورحمة الله وبركاته. لو إن شاء الله تعالى سورة الشورى كاب آية مبل أسرت حاليك نجمرنا إن شاء الله تعالى. أعوذ بالله من الشيطان الرجيم. فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا يذرأكم فيه ليس كمثله شيء وهو السميع البصير له مقاليد السماوات والأرض له مقاليد السماوات والأرض يبسط الرزق لمن يشاء ويقدر إنه بكل شيء عليم. شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى
إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه كبر على المشركين ما تدعوهم إليه الله يجتبي إليه من يشاء ويهدي إليه من ينيب وما تفرقوا إلا من بعد ما جاءهم العلم بغيا بينهم ولولا كلمة سبقت من ربك إلى أجل مسمى لقضي بينهم وإن الذين أورثوا الكتاب من بعدهم لفي شك منه مريب فلذلك فادع واستقم كما أمرت ولا تتبع أهواءهم وقل آمنت بما أنزل الله من كتاب وأمرت لأعدل بينكم الله ربنا وربكم لنا أعمالنا ولكم أعمالكم لا حجة بيننا وبينكم الله يجمع بيننا وإليه المصير إن شاء الله تعالى رومي زن زقرانا ين آياتات ክንትንትንን ክንፍስርን ኢና ኣላ ስብሓን ወተዓላ ብደገፉን ሓገዙን ምሳና ክኸውን ዱዓና ንጥርዓና ናብ ጎይታ ናብ ኣላ ስብሓን ወተዓላ ነመሓላልፍ። ኣብዝ ሓለፈ ደርሲ ኣላ ስብሓን ወተዓላ እታ መጨረሻ ኣያ ዝወሰድናያ ይብል ወማ እኽተለፍቱም ፊህ ምን ሸይእ ፈሕክሙሁ ኢላ ላህ ذلكم الله ربي عليه توكلت وإليه أنيب حج زيادة نعون منكم مخانو الله سبحانه وتعالى أنتينتون يقلص الله مالت يو من ي قيت قيت أنا نب تقع زبل زلو نبي محمد صلى الله عليه وسلم تعزيز زلو أنا قيت ذلكم الله ربي እቲ ናብኡ ዝፅጋዕ ጎይታ ንሱ እዩ ኣብኡ ከዓ ዝምለስ ዝበለ ሽዑ እውን እንታይ ብል ፋጢሩ ሰማዋት ወልኣርض መን እዩ እዚ እውን ፋጢሩ ሰማዋት ወልኣርض ሰማይን ሰማያትን መሬትን ዝኸለቀ ማለት እዩ ፋጢር ብማዕና ኸለቀ ልካ ከምቲ ቋንቋ ትግርኛ ፈጢሩ ክትብል ከለኻ ከምኡ ማለት እዩ ላ ስብሓነ ወተዓላ ብድልየቱን ብኽእለቱን ብጥበቡን ንሰማይን ሰማያት ሰውዓተ ሰማያት ከምኡውን ንመሬት ኣላ ስብሓን ወተዓላ ኩሉ ኣብዚ ኣብኡ ዝርከብ ከዓ መን ይኸሊቅዎ ኣላ ስብሓን ወተዓላ እሱ እዩ ካብ ባዶ ኣላ ስብሓን ወተዓላ ከም ዝኸለቆ እነሀ ይሕብር ኣሎ ማለት እዩ ኣብ ርእሲኡ እውን ጀዓለ ለኩም ምን ኣንፍሲኩም ኣዝዋጃ ማለት ካብኣኹም ካብቶም ንዓኹም ዝመስሉ እውን ኣላ ስብሓን ወተዓላ ካልኣይ ፅምዲ ገይሩልኩም እዩ ዝብል ዘሎ ምን ጅንሲኩም ወሸክሊኩም ካብ ሰብ ካብ ወዲ ሰብ ገይሩሉ ነተን እንስሳ እውን ካብ እንስሳ ገይሩለን ማለት እዩ ላ ስብሓን ወተዓላ የምተኑ ዓላ ዕባድ ንባሮቱ ካብቲ ሰናይ ዝገበረሎም እነሀ ኣላ ስብሓን ወተዓላ ካብ ነብሶም ካብቲ ካብኦም ዝመስል እንታይ ገይሩሎም ማለት እዩ ካልኣይ ፅምዲ ዝኾኖም ኣላ ስብሓን ወተዓላ እሱ እውን ከምቲ ኣብ ካልእ ኣያታት እውን ዝጠቐሶ
لتسكنوا إليها إل ملت نسكن نعرفت نبران نخخنك كمون نذريا نولد نختولد تبازح كل ببعينة تقمون نختركب الله سبحانه وتعالى خمز غير خلقلك ملت ي إذن جعل لكم من أنفسكم أزواجا كبلنا الله سبحانه وتعالى زعبه يابهبنا ملت ي ደቂ ኣንስትዮ ደቂ ተባዕትዮ ገይሩ ኸሊቑና ማለት እዩ ወምና ልኣንዓሚ ኣዝዋጃ ማለት ከምኡ ውን ወኸለቀ ለኩም ከምቲ ንዓኹም ትባዕታይ ኣንስተይትን ገይሩ ዝኸለቀኩም ፅምዲ እነሃነተን እንስሳ ዘቤት እውን ኣንዓም ዝበሃላ እውን እንታይ ገይርዎን ኣላ ስብሓን ወተዓላ ወኸለቀ ለኩም ልክዕ ንዓኹም እዩ ኸሊቕዎን እውን እዘን እንስሳ እዚአን ثማንየ ኣዝዋጅ ተን በሂመة ኣንዓም ዝበሃላ ጠለ በጊዕ ጠለ ኹና ኣባጊዕ ከምኡ ውን ከብቲ ከምኡ ውን ኣግማል እዚአን ካብተን በሂመة ኣንዓም ዝቁፅራ እሰን ውን ጠቐምቲ ንወዲ ሰብ ዝጥቀመለን ማለት እዩ ኣብ ብዙሕ ነገራት ሰዋእን ንክምገበለን ኮይኑ ንማሕረስ ኮይኑ ንካልእ ዓይነት ኮይኑ ብዙሕ ዓይነት ጥቕሚ ዝረኽበለን ማለት እዩ ብፀበአን ኮይኑ ብስገአን ኮይኑ ዝጥቀመለን ፍላ ስብሓን ወተዓላ እዚ ሽሻይ እዚ እዚ ርዝቂ እዚ ከም ዝኸለቀልና እሞ ከዓ እዚ ሽሻይ እዚ ንኸየቋርፅ ቀፃሊ ንክኸውን እንታይ ገይርዎ ኣላ ስብሓን ወተዓላ ኸለቀሁ ኣዝዋጅ መጀመርያ ኣላ ስብሓን ወተዓላ ነተን እንስሳ ኩለን ተባዕታይ ገይርዎ እንተዝኾን ወይ ከዓ ኣንስተይቲ ምተዋለዳ ዶ ኣይምተዋለዳን ምት ውላዳ ኣይምተረኸበን ነይሩ ማለት እዩ እዘን መጨረሻ ምተወድኣ ነይረን ሰብኣ ሞይቶም ኮይኑ ምብዛሕ የለን ማለት እዩ እዘን ከምኡ ስለ ዝኾነ ኣላ ስብሓን ወተዓላ ቃል የድረኡኩም ፊህ ኣይ የኽልቁኩም ከምኡ ገይሩ ኣላ ስብሓን ወተዓላ ከም እንደገና ንዓኹም ይኹን ነተን እንስሳ ይኹን እንታይ ገብረና ኣሎ ማለት እዩ ይኸልቀናን እንደገና የባዝሓናን ኣሎ ማለት እዩ ذኩራ ወኢናثን ከምኡ እናገበረ ደቂ ተባዕትዮ ኣንስተይትን እናገበረ ካብ ወለዶ ናብ ወለዶ ካብ ጂል ናብ ጂል እንታይ ትኸውና ማለት እዩ እናተዋለትካ እናተባዛሕካ እናቐፀለ ይኸይድ ማለት እዩ እዚ ብናቱ ሕክማ ብናቱ ጥበብን ዝገበሩ ዩ ኣላ ስብሓን ወተዓላ ነዛ ሂወት እዚኣ ክሳዕታ ዘላ መዓልቲ ክሳዕ ዮም ልቅያማ ክሳዕታ ወሲንዋ ዘሎ መዓልቲ ኣላ ስብሓን ወተዓላ ከምዚ ገይሩ የባዛሓናን ይኸልቀናን ኣሎ ማለት እዩ እቲ መጀመርያ ኣፈጣጥራና ኣላ ስብሓን ወተዓላ ንኣደም ዓለ ሰላም ክኸልቆን ክፈጥሮን ከሎ ካብ ምንታይ ካብ መሬት ካብ ሓመድ ኸሊቆዎ ማለት እዩ ንሰበይቱን ነታ በዓልቲ ቤትን እውን ካልአይቱ ንክትኮኖ ሰይዳ ሓዋ ክኸልቃ ከሎ እውን ካብ ጎኑ ኸሊቕዋ ማለት እዩ ብድሕሪኡ ግን እንታይ ኮይኑ እቲ ኣፈጣጥራ እንታይ ተቐይሩ ማለት እዩ ካብ ተባዕታይ ኣንስተይትን ተፃሚዱ ክልቲኡ እንታይ ይውለድ ማለት እዩ ውላድ ይውለድ እቲ ፍጥረት እውን ብከምኡ ጌርካ ይባዛሕ ማለት እዩ ኣብ ደቂ ሰብ ይኹን ከምኡ ውን ኣብ እንስሳ ኣፍተን ንዓና ዘድያና ኣላ ስብሓን ወተዓላ ብዝያዳ ጠቂስዎን ዘሎተን ኣንዓም ካብአን ብዝያዳ ጥቀም ስለ ዝኾንና እዚ ኣላ ስብሓን ወተዓላ ከም ሚናን ከም ፀጋን ንዓና ከም ዝሃበናን የዘኻኽረና ኣሎ ማለት እዩ ثم يقول الله سبحانه وتعالى ليس كمثله شيء وهو السميع البصير إذن الله سبحانه وتعالى حجي اسو فاطر السماوات والأرض جعل لكم من أنفسكم أزواجا زي تا زقبر ي فكم الله سبحانه وتعالى زمثل يلن لأنه نز نقرأت زقبر يلن ከም ኣላ ስብሓን ወተዓላ ዝኸልቕ ኣሎ የለን እዘን ፍጥረት ኸልቂ ናይ ምንታይ እዩ ናይ ኣላ ስብሓን ወተዓላ እዚ ጥራይ ኣይኮነን ተኣያ ለይሰ ከሚትሊ ሸ ሕጂ ምዛ ዝሓለፈ ቃላት ምስኡ ተኣስራ እ ኣላ ስብሓን ወተዓላ ኣብቲ ፈጣጥራ ናቱ ከምኡ ዝመስል የለን እቲ ናቱ ኣፈጣጥራ ፍልይ ዝበለ እዩ ሕክማን ጥበብን ናይ ኣላ ስብሓን ወተዓላ ክእለትን ዝሓዘለ ስለ ዝኾነ ሙሉእነት ናይ ኣላ ስብሓን ወተዓላ ክፈጥር ከሎ እቲ ሙሉእ ፈጣሪ ስለ ዝኾነ እንሱ ፈጢሩ ማለት እዩ ከምዚ ገይሩ ከምቲ ናቱ ፈጣጥራ ገይሩ ክፈጥር ዝኽእል የለን ለይሰ ከሚትሊ ሸይ ብሓፈሽኡ እውን ነታ ኣያ እንተደኣ ርእናያ እቲ ሒዛቶ ዘላ ትሕዝቶ እውን እታ ለይሰ ከሚትሊ ሸይ ኣብ ኩሉ ተኣቱማት እዩ ኣይ ለይሰ ከሚትሊ ሸይ ከም ኣላ ስብሓን ወተዓላ ፈፂሙ ዝመስል የለን ኣብ ኣስማቱ ይኹን ኣብ ቅፅላቱ ይኹን ሲፋቱ ከምኡ ውን ኣብ ጥበቡ ኣብ ተግባራቱ ኣብ ኩሉ እንትንኡ ንኣላ ስብሓን ወተዓላ ዝመስል እየ ፈሊላሂ ልኣስማ ኣልሑስና ኣላ ስብሓን ወተዓላ ዝበለፀ እንቲ ዝለዓለን ዝፀበቐን ኣስማት ኣለዎ ንወዲ ሰብ ግን ከምኡ ንዝኾነ ይኹን ፍጡሩን ከምኡ ግን የለን
እቲ ናይ ኣላ ስብሓን ወተዓላ ሲፋት ቅፅላት እውን ሙሉእነት ዘለዎ ክብሪ ዘለዎ ስለ ዝኾነ እቲ ናቱ ቅፅላት ንዕኡ ዝመስል የለን። ወላ ወዲ ሰብ ኣላ ስብሓን ወተዓላ ሰማዒ ይግበሮ ዳኣ እምበር ናይ መስምዒ እዝኒ ይሃቦ እዝኒ ይስማዕ ዳኣ እምበር ወዲ ሰብ ይርአ ፍጡር ይርአ ዳኣ እምበር ኣላ ስብሓን ወተዓላ ይርእዩ ይሰምዕ እዩ። ላኪን ሃል ቲናቱ ምርኣይ እንትናቱ ምስማዐን ከምኡ ድዩ ኣይኮነን። ለይሰ ከሚትሊ ሸይ እዘን ኣላ ስብሓን ወተዓላ ሰሚዕ በሲር። ተኣያ ንገዛ ርእሳ እውን ኣብ ክልተ እንታይ ይብሉ ሃذ ምን ነፍይ ልእጅማሊ ወእባት ሙፈሰል። እቲ ናይ ምንፃግ ክኸውን ከሎ ብሓፈሽኡ ንኩሉ ነፂጋ ፍልያ ቢላ ከዓ እቲ ናቱ ሲፋት ቅፅላት ከዓ በብሓደ ብትንተና ትነግረና ማለት እዩ። እዚ ኣያ እዚኣ መብዛሕትኡ ግዜ ኣብ እንታይ ንረኽባ ማለት እዩ እቶም ዑለማ ናይ ዓቂዳ ብዝያዳ ነዚ ኣያ እዚኣ የዘውትርዋ ማለት እዩ። ሊኣን ላ ስብሓን ወተዓላ ነፋ ዓን ነፍሲ ኣየ ተሽቢህ ፈኢዘን እዛ ኣያ እዚኣ ነቶም ሙሸቢሃ ዝኾኑ ማለት እንተ ደኣ ሓቲትካዮም ኣላ ስብሓን ወተዓላ ይሰምዕ ይኽብሉካ ከሎ እዎ ልክዕ ከምቲ ንሕና ንሰምዖ ይሰምዕ ልክዕ ከምቲ ሰብ ንሪኦ ይርእዩ ኢሎም ንኣላ ስብሓን ወተዓላ ሕጂ ምስ ምንታይ የመሳስልዎ ማለት እዩ ምስ ፍጡር ምስ ወዲ ሰብ ምስ ፍጡር ፈይዝ ግን የለን። ለኣን ኣላ ስብሓን ወተዓላ ነፋ ኣን የኩን ኣሓዱን ይሽቢሁ ንዕኡ ዝመስል ፈጺሙ የለን። ወላ እውን ኣብቲ ሰማዒዩ ረኣይ ወዲ ሰብ ይሰምዕ እተደበልካ ኩሉ ሓደ ማለት ኣይኮነን እንስሳ ይሰምዕ እዩ ሃል ናይ እንስሳ ዝሰምዖን ወዲ ሰብ ዝሰምዖን ሓደ እዩ ተፈላለዩ ፈማ ባሉክ እዚኦም ክልተ ፍጡራት ከለዉ እቲ ሰማምዓ ናዓቶም ተፈላለየ ካብ ኮነ ፈኢዘን ኣላ ስብሓን ወተዓላ ክሰምዕ እንከሎ ክርኢ እንከሎ ክዛረብ እንከሎ ዝኾነ ይኹን እቲ ናይ ኣላ ስብሓን ወተዓላ ቅፅላት ክትህብን ከለኻ እተፈለየ ከም ምዃኑ ፍልይ ዝበለ ከም ምዃኑ ንዕኡ ዝመስል ከም ዘየለ ክትኣምን ኣለካ ማለት እዩ። ኣብ ርእሲኡ እውን ኣላ ስብሓን ወተዓላ ምእንቲ ኩሉ ንኸይትነፅግ ለይሰ ከሚትሊ ሸይ ኢልካ ንኣላ ስብሓን ወተዓላ ዝመስል የለን ኢልካ ኣላ ስብሓን ወተዓላ ክትገልፆ ከለኻ ከምዘየለ ጌርካ ከይተጥፍኦ እውን የጠንቅቐካ ኣሎ ማለት እዩ። ወላ ስብሓን ወተዓላ ዩስቢት ነፍሲ ብኣነሁ ሰሚዑን በሲር ሰማዕን ረአይን ከም ምዃኑ እውን የርእካ ኣሎ ኣላ ስብሓን ወተዓላ። እዘን እቶም ገሊኦም ውን እቶም ኣላ ስብሓን ወተዓላ ኣይመስልን ንጎይታ ኢሎም ኣብኡ ዝያዳ ጥሩፋት ኮይኖም ንኣላ ስብሓን ወተዓላ ኩሉ ሙሉእነት ናቱ ቀንጢጦሞ ማለት እዩ። ሰማዐዮ ክትብሎም ከለኻ ሰሚዑን ቢላ ሰምዕ እናበሉ ወይ ከዓ ነቲ ሲፋት ናቱ ወይ ከዓ ነቲ ናቱ ቅፅላት እናግደሉ ወይ ከዓ የለን ኢሎም ከም ንኣላ ስብሓን ወተዓላ ከም ባዶ ገይሮም ይገልፅዎ ማለት እዮም። እሶም እንታይ ኣም ደልዩ ዘለዉ ንጎይታ ንክንፅህዎ እዮም ዝሓስቡ ዘለዉ። ላኪን ኣብ መጨረሻ ምንታይ ወጥቁ ማለት እዩ ነቲ ካብቲ ኪታብን ካብቲ ሱናን ስለ ዝወፁ ባዕሎም በቲ እምሮኦም ዝያዳ ንኣላ ስብሓን ወተዓላ ክብሪ እዩ እናበሉ እንታይ ክኾኑ ትረኽቦም ማለት እዩ ካብቲ መንገዲ ይወፁ ማለት እዩ። ስለዚ እዚ ኣያታት እዚ ነዚ ኣያታት እዚ ንሕና ብዝያዳ ክንግደሰሉ ኣለና ማለት እዩ። ምክንያቱ ምስቲ እምነትካን ምስቲ ቀንዲ ናይ ኣላ ስብሓን ወተዓላ ክትፈልጦ ዘለካ ናይ ኣስማቱን ናይ ተግባራቱን ናይ ቅፅላትን ስለ ዝኾነ እንታይነት ኣላ ስብሓን ወተዓላ ዝገልፀልካ እዩ። ለይሰ ከሚትሊ ሸይ ኣይ ላ ዩሽቢሁ ላ ስብሓን ወተዓላ ሸይ ወሁወ ሰሚዑ አልበሲር። ኣብ ርእሲኡ እውን ኣላ ስብሓን ወተዓላ ከምዚ ገይሩ እውን ነፍሱ ይገልፅ ለሁ መቃሊዱ ሰማዋት ወልኣርድ። ኣላ ስብሓን ወተዓላ ምልኪን ድላዩ ዝገብር ናይ ኩሉ ሰማያትን መርየትን ኣብ ኢዱ ከም ምዃኑ እነሀ ኣላ ስብሓን ወተዓላ ይገልፅ ለሁ መቃሊዱ ሰማዋት ወልኣርድ። ናይ ሰማያትን ናይ መርየትን መን እዩ ዘንቀሳቅሶ መን እዩ ድላዩ ዝገብሮ መን እዩ ልሙተሰርፍ ልሓክም ከም ድላዩ ዝፈርድ ኣላ ስብሓንሁ ወተዓላ። ንዕኡ ስለምንታይ እዚ ጌርካ ከምዚ ጌርካ ኢሉ ዝሓቶ የለን። ንስዩ ኣላ ስብሓን ወተዓላ ድላዩ ዝገብር فالله سبحانه وتعالى بيده مفاتيح الرزق بيده مفاتيح الآجال بيده مفاتيح كل شيء ني الله سبحانه وتعالى ناي رزقنا ششاين ناي طعنا ناي مهاب ناي مخلاء اب ايد من يزلو اب ايد الله سبحانه وتعالى يزلو مالتي سلازي له مقاليد السماوات والأرض. إذن اب زمريتن سمايتن زلو زخون يخون كاب ايد الله سبحانه وتعالى وصاي يلن مالتي كل اب تحت قصصر ني الله سبحانه وتعالى نسود الله يزقبر يبسط الرزق لمن يشاء ويقدر كذلك لمن يشاء. فالله سبحانه وتعالى يبسط بمعنى يوسع يسفح له ترزق انت ششاين الله سبحانه وتعالى نزدل له ششاين رزق هفتام قبره مالتي
نገሊኡ ከዓ እንታይ ገብሮ ማለት እዩ ክልተ ኣቕሙ ኣንኢሹ ኣላ ስብሓን ወተዓላ የቕዲሩ ዓላ መን የሻእ ንድላዩ ወሃذ ኩልሁ ብሕክማ ኣላ ስብሓን ወተዓላ ንዚ ክገብር እንከሎ ከዓ ሓኪም ስለ ዝኾነ ጥበበኛ ስለ ዝኾነ ፍትሓዊ ስለ ዝኾነ እዩ ኣላ ስብሓን ወተዓላ በዓል ፍትሒ ምሉእነት ስለ ዘለዎ ንመን ርዝቂ ከም ዝህብ እንታይ ዓይነት ርዝቂ ከም ዝህብ ንመን ከም ዘስፋሓሉ ንመን ከም ዝፀፅበሉ ኩሉ ብጥበብ እዩ ዝገብሩ ኣላ ስብሓን ወተዓላ ምናልባሽ እስኻ እንተ ርዝቅኻ በዚሑ ምናልባሽ ምተጋግኻ ኣብ ካልእ ጌጋ ውም ወደቕካ ኣ ገለገለ ሰባት ምናልባሽ እቲ ሃፍቲ የበላሽዎም ገለገለ ከዓ ትድኽነት የበላሽዎም ገሊኦም ከዓ ሃፍቲ ይጠቕሞም ትድኽነት ግን ገሊኦም ከዓ ጠቃሚ ይኸውን ማለት እዩ ስኻ ሕጂ ኣይና ዩ ዝጠቕመካን ኣይና ዩ ዝጎድእካን ኣይትፈልጥን ኢኻ ላኪን ኣላ ስብሓን ወተዓላ እሱ እዚ ነገራት እዚ ይፈልጥ ስለ ዝኾነ ላ ስብሓን ወተዓላ ዩዕጢ መን የሻኡ ወየምናዑ መን የሻእ ኣላ ስብሓን ወተዓላ ናቱ ፍጥረት እዩ ናቱ ዓለም ይኩሉ ኣብ ትሕቲ ቁፅፅሩ ስለ ዝኾነ ድላ እዩ ዝገብር ማለት እዩ إنه بكل شيء عليم الله سبحانه وتعالى كل نجرات كب زحب يلن ولا ون يدقق ولا ون زيرأ نجر يخن الله سبحانه وتعالى كل يفلط ي نت يقبر ل لمت يكلكل برهان ي بزيادة برهان برهان زر إلك ون يطقم يبهل فالله سبحانه وتعالى كل نت فطرة سل زخن أب قدم ኣብ ቅድሚ ፍልጠቱ ሕቡእን ስቱርን ከቢድን ቀሊልን ዝበሃል የለን እንም ኣላ ስብሓን ወተዓላ ኩሉ ነገራት ንሱ ኣብ ትሕቲ ፍልጠቱ እዩ ማለት እዩ ናቱ ፍጥረት ስለ ዝኾነ ከመይ ኢሉ ይንቀሳቀስ ከም ዘሎ ኣበይ ከም ዘሎ እንታይ ይገብር ኣሎ ከመይ ከም ዘሎ ኣላ ስብሓን ወተዓላ ንሱ ጥራይ ይፈልጦ ከም ምዃኑ ኣብዛ ኣያ እዚኣ እውን የረጋግፀልና ማለት እዩ ثማ የቁሉ ላሁ ስብሓን ወተዓላ ሸረዓ ለኩም ምን ዲን ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى الله سبحانه وتعالى يمتن على عباده نحن حجي نتم مس مقدس لبنا حجنا نخيز لنا نتم صعبتي محمد صلى الله عليه وسلم اتي هبلنا زلو شرعي اتي ورد لنا زلو دين እቲ ብሉፅ ዲን ከም ምዃኑ የብርሃልና ኣሎ ኣላ ስብሓን ወተዓላ ምክንያቱ እቶም ጠቂስዎም ዘሎ ሕጂ ፍልይ ኣቢሉ መን እዮም እቶም ኦሉልዓዝም ዝተባሃሉ እቶም ብሉፃት ኣብቶም ኣንቢያ ንገዛ ርእሶም ሓሙሽተ ይጠቅስ ኣሎ ማለት እዩ ሓደ ካብኣቶም ነቢና ሙሓመድ ስለ ላ ሰለም ቀዳማይ ብመን ጀሚሩ ብኑሕ በተ ኣወል ረሱል ድሕሪ ነቢና ኣደም ዓለ ሰላም እተላእከ ማለት እዩ ቀዳማይ ረሱል ንዑ ጠቂሱ ንመን ከዓ ይጠቅስ ማለት እዩ ደድሕሪኡ ነቢና ሙሓመድ صለ ላه ለ ወሰለም ብመን ጀሚሩ ቶም ኣወል ሩሱል ዳሕራይ በቲ ኣክረ ሩሱል ኣብ መንጎኦም ዝመፁ ከዓ ቶም ሰለስተ ዳሕራይ ጠቂስዎም ማለት እዩ እብራሂም ወሙሳ ወዒሳ ኢዘን እዞም ሓሙሽተ እዚኦም ዓይነት እዮም እቶም ሓሙሽተ ኡሉልዓዝም ዝበሃሉ ማለት እዩ ኣብዛ ኣያ እዚኣ ኩሎም ትጠቂሶም ማለት እዩ ኣብ ካልእ ኣያ ው ናብ ሱረት ኣሕዛብ እተዳርኢና يقول الله سبحانه وتعالى وإذ أخذنا من النبيين ميثاقهم ومنك بأجمير بن جمير مالت بنبينا محمد صلى الله عليه وسلم دحرئ نمن أمسئ ومن نوح وإبراهيم وموسى وعيسى بن مريم إذن كمز قير تقسهم مالت فإذن كلهم بسورة الأحزاب يقول أبزي آون تم حمشت ፍልይ ኣቢሉ ኣላ ስብሓን ወተዓላ ጠቂስዎም ማለት እዩ ፈኢዘን እቲ ናባና ዝወረደ ሸርዒ ካብቲ ብሉፅ ሸርዒ ዝለ ዝኾነ ካብቶም ኡሉልዓዝም ካብቶም ብሉፃት ከምቶም ነቶም ብሉፃት ኣንብያ ዝተዋህበ ናይ ኩሎም ኣንብያ ዝሓለፉ ኮይኑ ናይ ኩሎም ሓደ ድን እዩ መቸም ሰዋእን እዞም ሕጂ ተጠቀሱ ይኹኑ ወላ እውን እቶም ዘይተጠቀሱ እቶም ኩሎም ነቢና ኣላ ስብሓን ወተዓላ ዝለኣኸም ኣንብያ እቲ ዲኖም ኩሉ እንታይ እዩ ሓደ መልእኽቲ ዝሓዘለ እዩ ነይሩ ማለት እዩ ትቐንዱ ብቐንዱ እንታይ እዩ ሓደ ዲን እዩ ነይሩ ወማ ኣርሰልና ምን ቀብሊከ ምን ረሱል ኢላ ኑሒ ኢለይህ ኣነሁ ላ ኢላሃ ኢላ ኣነ ፋዕቡዱን ኩሎም ኩሎም ቶም ኣንብያ ቶም ሩሱል ሒዞሞ ዝመፁ እንታይ እዩ እቲ ሓንቲ መልእኽቲ እቲ ዓባይ መልእኽቲ ዝነበረት ሰያ ኣላ ስብሓን ወተዓላ ንሱ ኢቲ ሓደ ጎይታ ንዕኡ ከዓ ኣምልኹ እትብል እሰያ ታቐንዲ ነይራ ማለት እዩ ወኩሉ ልኣንብያ ከማ ወصፈ ነቢይ صለ ላه ለ ሰለም ኩላህና ኢሉ ናሕኑ ማዕሸረ ልኣንብያ
أولاد علات ديننا واحد أولاد علات مالت كلهنا كم دقي حد سبأي ن أديتاتم تفلالي خون خلو ج كب حد إنا مالت ي ن ولا ون ت دين እ እስልምና እ ናይ ሳ እ እብራሂም ገ ሒዝዎ ይምፃ ኣ እንበር ኣብ መጨረሻ እንታይ እዩ ኩሉ ናብ መን ይክምለስ ማለት እዩ ናብ ኣላ ስብሓን ወተላ ዘ ቲ ቀንዲ ተለኢኸሞ ዝመፁ ኩሉ ሓደ እዩ እቲ ዕባደት ላ እቲ ሽርካ ዘይምግባር ንኣላ ስብሓን ወላ ጥራይ ንሓደ ጎይታ ንዕኡ ምምላኽ እሱ ቲ ቀንዲ ሒዞሞ ዝመፁ ማለት እዩ ግን ምናልባሽ ኣብቲ ሸርዒ ይፈላለኸውን ንኩሊን ጀዓልና ምንኩም ሽርዓተ ወሚንሃጃ ለናቶም ሸሪዓ ኣብቲ ትንተና ከም ዝፈላለ ገይርዎ ምክንያቱ ኣላ ስብሓን ወተዓላ ብጥበቡ ነቲ ቅድሚ ኣሽሓት ዓመታት ዝነበረን እቲ ብድሕሪኡ ዝመፅእ በሸሓት ዓመታት ክልቲኡ ሓደ ኣይኮነን ምክንያቱ እቲ ዓለም ቀያየር ዝለዋወጥ ከም ምዃኑ ኣላ ስብሓን ወተዓላ ስለ ዝፈለጠ ኣብቲ ቅድሚ ኣሽሓት ዓመታት ዝነበረ ዝጠቅምን ብድሕሪኡ ዝመፅእ ዲንን ኣላ ስብሓን ወተዓላ ኣብቲ ሽርዕናቱ እንታይ ገይርዎ ማለት እዩ ተፈላለየ ላኪን ቲ ቀንዱ ቲ ጎይታ ይተቀየረን እሱዩ ሓደ ጎይታ እዩ ስለዚ ንሱ ስለ ዝኾነ ንዕኡ እቲ ኣምልኾት ንመን ክኸውን ኣለዎ ንኣላ ስብሓን ወተዓላ ኣብ ግዜ ኣደም ዓለይ ሰላም ዝነበረ ጎይታ መን እዩ ኣላ ስብሓን ወተዓላ ኣብ ግዜ ነቢና ሙሓመድ ስለ ላ ሰለም ክሳብ ሕጂ ዘለና መን እዩ ንሱ እዩ ስለዚ እዚ ክቅየር ኣይክእልን እዩ ኣኖ እቲ ቀዳማይ ካልእ ጎይታ ነይሩ ተዝኸውን ጎይታ ይወልድ ነይሩ ተዝኸውን ምናልባሽ ኣብ ግዜ ኣደም እዚ ጎይታ ከምዚ ዳሕራይ ግን ካልኣይ ወዱ ሳለሳይ ወዱ ተባህለ ነይሩ ላኪን ኣላ ስብሓን ወተዓላ ኣሓድ ለም የሊድ ወለም ይውለድ ወለም የኩን ለሁ ፍወን ኣሓድ እሱ ሓደ ጎይታ እዩ ንዑ ዝመስል የለን ኣይወልድ ኣይውለድ ላ ስብሓን ወተዓላ እዚ ከም ስለ ዝኾነ እቲ ጎይታና ሓደ እዩ እቲ ኣምልኾትና እውን ንዕኡ ነዚ ጎይታ እዚ ነዚ ሓደ ጎይታ ክኸውን ኣለዎ ኩሎም ኣንብያ ከዓ ነዚ ሓደ ጎይታ ከነምልኽ ተላኢኾም ንዓ መልእኽቲ ከዓ ሒዞም መፅኦም ማለት እዩ فالله سبحانه وتعالى حج ت شرع زهبنا ت دين زوردلنا كمت نم كلم أنبياء نم بلوت أنبياء توهب ملأخت م مخان شرع لكم من الدين ما وصى به نوحا قدمي رسول تقول عزم زنبر مالت والذي أوحينا إليك وما وصينا به إبراهيم وموسى وعيسى نت ر تقن أن أقيموا الدين ت دين ك ت الله سبحانه وتعالى زهبكم شرع ت دين ቀጣ ቢልኩም ሓዝዎ أصله وፍሩع ቀንዲታቱን ቲ ጭንፈራቱን ሰዋء ፊ أንፍስኩም وፊ ኣኸሪን ኣብ ነብስኹም ይኹን ቲ ዲን ክተቕሞ ከለካ ናብ ነብስኻ ተቕሞ ኣብ ካልእ ውን ንክበፅሕ ትቃለስ ማለት እዩ ኣን ኣقሙ الዲን يقሙه الእንሳን ፊ ነፍሲ ነቲ ዲን ቀጣ ቢሉ ሒዙ እቶም ኣንቢያ ከዓ እንታይ ኦም ዝገብሩ ነይሮም ማለት እዩ ነቲ ዲን ሒዞም ነቲ ካልእ ሰብ ከዓ የምህርዎን የፍልጥዎን ነሮም ማለት እዩ ቲዲን ቀጣ ቢሎም ከምቲ እሶም ሒዞሞ ዘለዎ ቲ ካልእ ሰብ እውን ንክሕዞ ይቃለሱ ነይሮም ማለት እዩ ኣን ኣقሙ ዲና ወላ ተተፈረቁ ፊ ኢዘን ኣብዚ እንታይ ንርኢ እውን እቲ ፍርቃ እቲ ፍልላይ ኣብ ዲን እስላም ኣይኮነን እውን ተኸልኪሉ እንታይ ደኣ እዚ ሓደ ካብቲ ቀንዲታት ማለት እዩ ናይ ኣላ ስብሓን ወተዓላ ዝሽርዖ ማለት እዩ ሰዋእ እቶም ቀዳሞት ሕጂ እቶም ካብ ቀዳማይ ሩሱል ጀሚርካ ክሳዕ ናብ ነቢና ሙሓመድ صለ ላه ለه ሰለም ዝመፀ እንታይ እዩ ነይሩ ማለት እዩ የንሃ ኣነ ተፈሩቅ ትፈላለ የብልካ ማለት እዩ ምክንያቱ ጎይታኻ ሓደ እዩ ክታብካ ሓደ እዩ ቲ መልእኽቲ ሓደ እዩ መፅኡካ ዘሎ ማለት እዩ ስለዚ እቲ ምፍልላይ ዝበሃል ሲ ክህሉ የብሉን እቲ ምፅልላእ ክህሉ የብሉን እንታይ ደኣ እቲ ዲን ኩሉ ግዜ ዲን ናይ ምንታይ ክኸውን ኣለዎ ማለት እዩ ናይ እጅትማዕ ናይ ጀማዓ ናይ ሓደ ኢድ ፈነሃ ን እክትላፍ ወልእፍትራቅ ኣላ ስብሓን ወተዓላ ፈፂሙ እቲ ፍልሊ ንኸይህሉ ምስሕሓብ ምብትታን ንኸይህሉ ክልኪሉና እዩ ኣላ ስብሓን ወተዓላ እዚ ነገር እዚ ኣብቶም ቀዳሞት ኣንብያ ክልኩል እዩ ነይሩ ኣብቲ ዲን እስልምና እውን ከምኡ ክልኩል ይኸውን ማለት እዩ ፈኢዘን ላ ተተፈረቕ ፈሊዛሊክ ኣላ ስብሓን ወተዓላ ኣብቲ ሸርዒ እውን ተዳርእናዮ እቲ ዲንና ኩሉ ግዜ እቲ ሰላት ልጀማዓ ገይሩና መዓልታዊ ትእከበሉ ሰሙናዊ ትእከበሉ ናይ ጅምዓት ገይሩልካ ዓመታዊ ትእከበሉ ትዒድካ እንቲ ናይ ሓጅ ንልጋላሲ ኩሉ ብሓደ ተኣኪቡ ኣብ ሓደ እዋን ኣብ ሓደ ሰዓት ኣብ ሓደ ቦታ ኣላ ስብሓን ወተዓላ እቲ ናይ ጀማዓ ከም ምዃኑ ዝዲን እዚ ኩሉ ግዜ ሓደ ኢድ ኮንካ ክትከይድ ኩላህካ ሓቢርካ
فالله سبحانه وتعالى أن أقيموا الدين ولا تتفرقوا فيه دين تفللي يبل دين ل ن ي ل ن سأل الله سبحانه وتعالى أن ينفعنا بما سمعنا وأن يعلمنا ما ينفعنا وأن يزيدنا علما وصلى الله على نبينا محمد وعلى آله وصحبه وسلم أجمعين نايل درسنا بزي فصم والسلام عليكم ورحمة الله وبركاته ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون قرآنا عربيا غير ذي عوج لعلهم يتقون.